እዚህ ቪዲዮ ላይ የምናየው ስለ ዩኒፎርምሊ አክስለሬትድ ሞሽን ወይም ደግሞ ወጥ የሆነ የሽምጠጣ እንቅስቃሴ ምን ማለት ነው ወይም ደግሞ እንዴት አድርገንስ ማወቅ እንችላለን እሱን እንዴት አድርገን ጥያቄዎችን እዚህ መስራት እንችላለን የሚለውን በደንብ አርገን እናያለን ማለት ነው ስለዚህ ወጥ የሆነ አክሰለሬሽን ወይም ወጥ የሆነ ሽምጠጣ ስንል ምን ማለት ነው የሚለውን ከማየታችን በፊት በመጀመሪያ ደረጃ አክሰለሬሽን ማለት ምን ማለት ነው ወይም ደግሞ ሽምጠጣ ማለት ምን ማለት ነው ካለን ሽምጣጣ ምንድነው የሚለን አክሰለሬሽን እዝ ዘ ሬት ቼንጅ ኦፍ ቬሎሲቲ ነው የሚለን ያ ማለት ምንድነው ሽምጣጣ ማለት የፍጥነት የለውጥ መጠን ነው ያ ማለት አንድ አካል ፍጥነቱን በእያንዳንዱ ሰከንድ በየምን ያክል መጠን ይቀያይረዋል ፍጥነቱን በምን ያክል ሁኔታ ይቀይረዋል የሚለውን ነገር የሚያሳየን ነው ስለዚህ በእያንዳንዱ ሰከንድ ምን ያክል የፍጥነት ለውጥ አለ የሚለውን የሚያሳየን ነገር አክሰለሬሽን እያንንጠረዋለን ነው የሚለን ዩኒፎርምሊ ሞሽን ከሆነ ደግሞ ምን እያለን ነው ማለት ነው ወጥ የሆነ ነው ያ ማለት ለምሳሌ አክስለሬሽኑ አይቀያየንም አክስለሬሽኑ ወጥ ይሆናል ወይም ደግሞ እኩል ይሆናል ኦብጀክቱ ከጀመረበት ጀምሮ እንቅስቃሴ በሚያደርግበት ሁሉ ምን ይሆናል ማለት ነው አክስለሬሽኑ ተመሳሳይ አክስለሬሽኑ እኩል ሆኖ ይቀጥላል የሚለውን ፓርት የሚያሳየን ነው የሚሆነው ማለት ነው ስለዚህ አክስለሬሽን ቼንጅ ኦፍ ቬሎሲቲ ነው ካለ ምን እናረጋለን ማለት ነው እዚጋም ፎርሙላውን ካየን አክስለሬሽን ስኳልስ ምንድነው የሚለን ታይም ይለናል ስለዚህ የፍጥነት ለውጥ ሲካፈል ለታይም ቴክ ነው የሚለን ስለዚህ ፍጥነት ተለወጠ ካልን እንግዲህ እዚህ ጋር በደም ተመለከቱ ቬሎሲቲ ነው ያልን ያለን ፍጥነት ይለወጣል ካልን ስለዚህ ከሆነ መጠን ወደ ሆነ መጠን ከፍ ሊል ይችላል ዝቅ ሊል ይችላል ማለት ነው ሶ ይሄንን ጊዜ ቼንጅ ቬሎሲቲ ማለት ምንድነው ማለት ነው ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ይሆናል አሁን በደም ይሄንን ስታዩት ፋይናል ማለት መጨረሻ ላይ የነበረው ቬሎሲቲ ወይም ፍጥነት ስንት ነበር ኢኒሻል ቬሎሲቲ ማለት ደግሞ መጀመሪያ ላይ የነበረው ቬሎሲቲ ስንት ነበር የሚሉትን ሁለቱን ቁጥሮች ወስደን ከዛ በኋላ አንዱን ከአንዱ ላይ ከቀነስን በኋላ የምናገኛትን ቁጥር ከዛ ያንን ፍጥነት ለመቀነስ ምን ያክል ጊዜ ወሰደበት ያ ማለት ከዛ ፍጥነት ወደዛ ፍጥነት ከኢኒሻል ቬሎሲቲው ወደ ፋይናል ቬሎሲቲው ለመድረስ ምን ያክል ጊዜ እንደወሰደበት ያለችዋን ታይም ካገኘን እና ለእሷ ታይም ካካፈልናት ትሆናለች ማለት ነው አክስለሬሽን ይሆናል ማለት ነው ስለዚህ ይህንም ስናደርግ ታይም ቴክናችንም የሚሆነው አሁን እዚህ ጋር በደንብ አድርገን እናያቸዋለን እነዚህም ቁጥሮች ምናልባትም የበዙ ሊመስላቸው ይችላል በጣም ትንሽ ነገሮች ናቸው ስለዚህ አክስለሬሽን እዚህ ኳልስቱ ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ኦቨር ቲኤፍ የሚለ ነው ፋይናል ታይም ያማላት ፋይናል ቬሎሲቲ ላይ እያለ የነበረው ጊዜ እና ቲአይ ደግሞ ኢኒሻል ላይ የነበረ የነበረው ታይም ወይም የነበረው ጊዜ ነው የሚለን እነዚህ ነገሮች በደንብ አድርገን እናያቸዋለን እዚህ ጋር በደንብ መመረከት ያለባቸው አክሰለሬሽን እላዩ ላይ ምን አለው ቀስት አለው አይደል ቀስት ወይም ደግሞ አቅጣጫ አለ አቅጣጫ ካለ ምንድነው ማለት ነው የነገር ቬክተር ነው ወይም ደግሞ በአቅጣጫ የሚገለጽ ነገር ነው ማለት ነው ስለዚህ እግድ በአቅጣጫ የሚገለጽ ነገር ነው ቬሎሲቲዎቹም ላይ ካያቸዋቸው ሁለቱም ቬሎሲቲ ላይ አለ ስለዚህ ቬሎሲቲም ከሆነ በአቅጣጫ ይገለጻ ማለት ነው አሁን ይህንን ሳይክል አንድ ሳይክል የሚጋልብ ሰው እዚህ ጋር አለ ስለዚህ እሱን እንቅስቃሴ እዚህ ጋር በማየት በእያንዳንዷ ታይም ወይም በእያንዳንዷ ጊዜ ወይም በእያንዳንዷ ሰከንድ ምን ያክል ፍጥነት እንደነበረው በደንብ ማየት እንችላለን አንቅስቃሲ ወናስ ጀምረ ሄደ ቀስ አለ ከዚሮ ጀምረና ፈጠነ ማለት እንደምታይ ከዛ ከፈጠነ ባለ መቅረስ ያለ ሄደና ቆመ ያያችሁት ስለዚህ ይሄንን ደግመን እንይ ይሄን ደግመን ስናይ እዚ ጭጋ ያለቻውን ግራፍም ተመልክቷል ግራፉን ካያችሁት እዚ ጋር ካለ ያለው የሚያሳየን ፍጥነቱ ይሆናል ታች ደግሞ ታይሙ ነው ይሆናል አሁን እዚ ሰው ይየውን ቀስቃሲውን ሲጀምር ይሄው ከዚሮ ጀምረ ፍጥነቱ እየጨመረ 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 ማክሲማም ፍጥነቱ ላይ ከደረሰ በኋላ እንደገና ተመልሶ ቀስ ብሎ ሄደና ዜሮ ሆነ ማለት ነው ፍጥነቱ ፍጥነቱ ዜሮ ሆነ ማለት ቆመዋል ማለት ነው ኦብጀክቱ ባጭሩ ስለዚህ ይህንን ሲሆን አሁን ግራፉን ካያችሁት ሁለቱም ቀጥ ያሉ ሁለት መስመሮችን ሰርተናል ማለት ነው ስለዚህ አክስለሬሽኑ እንዴት አድርገን መፈለግ እንችላለን ስንል የዚህን የፍጥነት ለውጥ በደንብ አድርገን ማየት ይኖርብናል ማለት ነው ስለዚህ የፍጥነቱን ለውጥ እንደዛ ካየን አሁን እዚህ ጋር በደንብ ማየት ያለብን ዩኒፎርምሊ አክስለሬቱ ወይም ደግሞ ወጥ የሆነ ሽምጠጣ ሲሆንስ ምን ይሆናል የሚለውን ነው ስለዚህ እዚህ ጋር እንደሚለን the velocity of a body changes equally for equal interval ይለናል ያ ማለት ያለው ማለት ነው የሚለወጠው የቬሎሲቲ መጠን ወይም የፍጥነት መጠን በተመሳሳይ የታይም ኢንተርቫል ወይም ደግሞ በምንወስዳቸው የታይም መጠኖች ውስጥ አንድ አይነት ከሆነ ምን ማለት ነው ያንን then the motion of the body is said to be. ዩኒፎርምሊ አክለሬትድ ሞሽን ይናል ስለዚህ የአካል ምን ምንያል እንጠራዋለን ማለት ነው ዩኒፎርምሊ የዩኒፎር አክለሬት ደግሞ ወጥ የሆነ የሽምጠጣ እንቅስቃሴ አለው ብለን እንጠራለን ማለት ነው በጭሩ ዩኒፎርምሊ አክለሬትድ ሞሽን ከሆነ ኦብጀክቱ እንቅስቃሴ በሚያደርግበት ጊዜ እኩል የሆነ አክሰለሬሽን አለው የሚለው መያዝ በቂያቸው ነ አክለሬሽን አይቀያየርም። አክለሬሽን ለምሳሌ አምስት ከሆነ አምስት ሆነ ይቀጥላል ስ ከሆነ አስር ሆነ ይቀጥላል ሀያ ከሆነ ሀያ ሜትር ፐር ሰከንድ ሆኖ ማለት ነው ስለዚህ ቁጥሩ የማይቀየር ከሆነ የኦብጀክት ሲንቀሳቀስ የሚኖረው አክሰለሬሽን ወይም የሚኖረው ሽምጠጣ እኩል ሆኖ የሚጨርስ ከሆነ ዩኒፎርምሊ አክሰለሬት ወይም ደግሞ ወጥ የሆነ የሽምጠጣ እንቅስቃሴ ነው ብለን ልንገልጽ እንችላለን ማለት ነው ስለዚህ ፎርሙላችን እዚህ ጋር አስቀምጠናል አሁን በደንብ አድርገን አንድ ኤክስፐርመንት እዚህ ጋር እንሰራለን እዚህ ጋር እንደምታዩት ደብዘዝ ብሎ ተቀምጧል አንድ ሞተር ሳይክል ያለን አሁን ቅስቀሳውን ስንቀይር እዚህ ጋር ብረም እኛ የምንፈልገው ከየት እስከየት ያለው ነው በዚህ ሁለት መስመር አዘጋጅተናል አሁን ሳይክሉ ሳይኮሎጂ ነው እንቅስቃሴውን የሚጀምረው እኛ ግን የምንወስደው ኢንተርቫ ወይም ደግሞ መለካት የምንፈልገው ከዚችኛዋ ጀምሮ እስከዚችኛዋ ደረጃ ባለው ሁኔታ ብቻ ነው ነገር ግን ጊዜውንም በደንብ ታዩታላችሁ ልክ ሳይክሉን እንቅስቃሴን አስጀምረውና ተመልሰን ወደዚኛው እንመጣል አሁን አስጀመር ነው እንቅስቃሴን እዩት አሁን እዚህ ጋር ወጣ ሄደ ልክ እንደምታዩት ነው እየሄደ ነው ከዛ በኋላ ልክ እዚጋ ጋር ሲደርስ ስራችንን ጨርሳለን ማለት ነው ከዚህ በኋላ ያለውን ፓርት እኛ አንፈልገውም ለጊዜው ማለት ነው መሃል ላይ ያለውን ፓርት ብቻ ነው የምንፈልገው ይህ ሲሆን ግን ጊዜውን አንዴ በደንብ ብትመለከቱት አሁን ጊዜውን እዚህ ጋር በደንብ ተመለከቱ እዚህ ጋር ዜሮ ዜሮ ሰከንድ ነበረ ገና እንቅስቃሴ ሲያጀምር ልክ እንቅስቃሴ ሲጀምር ይህ ውይይት ሰአቱም እየቆጠረ ነው አያችታል እየቆጠረ እየቆጠረ ይሄዳል ልክ እዚህ ሲደርስ ስምት ሰከንድ ላይ እንደሚሆን ታዩታላችሁ እዚህ ጋር ሲደርስ ስምንት ሰከንድ ላይ እዚህ ጋር ደርሶ ነበር ሰአቱ ግን ሄደና ልክ ሳይክሉ ወደዚህ ሲሄድ ግን አስር ሰከንድ ሂዷል። አሁን እኛ የምንፈልገው የእንቅስቃሴ ክፍል እዚች ጋ ሲጀምርና እዚጋ ሲጨርስ ያለውን ብቻ ነው ለምሳሌ እናንተ ሞተር ይሄ ሳይክሉ እንቅስቃሴውን ከየት እንደጀመረ አታቁም ግን መንገድ ላይ እንዳጋጣሚ እዚ ጋ ቆማችሁ እዚች ጋ ቆማችሁ እዚች ታይም ላይ ያማለት ማለት እንግዲህ እንቅስቃሴውን ከጀመረ ከሁለት ሰከንድ በኋላ ሊሆን ይችላል እናንተ ጋ ልክ እዚ ሲደርስ አስር ሜትር ፐር ሰከንድ ፍጥነት ነበሩ እዩት እንግዲህ እዚ የነበረው ፍጥነት ምንድነው አስርን ሜትር በአንድ ሰከንድ የመሄድ ፍጥነት ነበረው ከዛ በኋላ እዚች ጋ ደግሞ ያስቀመጥነው ዲፈረንስ ላይ ያ ማለት ሰከንድ በኋላ እዚች ጋር ሆነን ስናየው ደግሞ 40 ሜትር በሰከንድ የሚሆን ፍጥነት ነበረው ማለት ነው ስለዚህ ፍጥነቱ በጣም እየጨመረው ነበር የመጣው ማለት ነው ስለዚህ ይህንን በምንሰራበት ጊዜ አሁን በደም ከተመለከታችሁት መነሻ ታይም ወይም ደግሞ ኢኒሻል ታይም ወይም መነሻ ጊዜያችን ሁለት ሰከንድ አለን እዚህ ጋር ስለዚህ መነሻ ጊዜ ወይም ደግሞ እኛ የወሰድናት ጊዜ ጋር የነበረውን ደግሞ ቪአይ አለ አሁን እዚህ ጋር ቲአይ ቪአይ እዚህ ጋር ስቲኤፍ ቪኤፍ ነው የሚለው በደንብ ተመለከቱት ኢኒሻል ታይም ኢኒሻል ቬሎሲቲ ፋይናል ታይም ፋይናል ቬሎሲቲ ማለት እኮ ነው ስለዚህ እዚህ ጋር የነበሩትን አክሰለሬሽን ለማግኘት የምናገኛትን ፎርሙላ ስንወስድ በደንብ እንድታዩት ፋይናል ቬሎሲቲ ወይም ደግሞ መጨረሻኛ ልኬቱን ስንወስድ የነበረው ስፒድ ወይም የነበረው ቬሎሲቲ ስንት ነበረ ን እዛ ጊዜ ላይ ደግሞ ምን ያክል ታይም ላይ ነው ያንን ሪከርድ ወይም ደግሞ የዛን ቁጥር መጠን ይወሰድ ነው የሚሆን ማለት ነው ከዚህ በተጨማሪ ግራፏን እዚጋ አሁን ይሄ ግራፍ ምን ይባላል ቬሎሲቲ ቨርሰስ ታይም ግራፍ ወይም ደግሞ የፍጥነትና የጊዜ የግራፍ ንጽጽር ነው ምንድነው ያ ማለት ነው ታይሙንና ቬሎሲቲን አንድ ላይ የሚሰራልን ነው ለምሳሌ ዜሮ ሰከንድ ላይ ፍጥነት ምንም ስላልነበረው ዜሮ ነበረ ፍጥነቱ ሁለት ሰከንድ ላይ ሲደርስ ስንት ሆነ ፍጥነቱ አስር አስር ስለዚህ ነጥብ ላይ ላይ ማለት ነው ስምንት ሰከንድ ላይ ሲሆን ደግሞ ፍጥነቱ ስንት ሆነ አርባ ሆነ ይሄን አሁን ቀጥ ባለ መስመር ብታሰምሩት ይሄ ቀጥ ያለ መስመር አልመጣም ይሄ ቀጥ ያለ መስመር ነው አይደል ወደዛ ወደዚህ የተጣመመ ነገር የለው ቀጥ ያለ መስመር ነው ማለት ይሄ መስመር ቀጥ ያለ መስመር ከሆነ ስትሬት ላይን ከሆነ እንቅስቃሴው ምን ማለት ነው ዩኒፎርማሊ አክሰለሬትድ ሞሽን ነበር ግራፍ ብቻ ተሰጥቷችሁ ለምሳሌ የመኪናው እንቅስቃሴ ሳታዩ እንደዚህ አይነት ግራፍ ብቻ ተሰጥቷችሁ ይሄ ሞሽን ምን አይነት ሞሽን ነበረ ተብላችሁ ብትጠየቁ ቬሎሲቲ ቨርሰስ ታይም ግራፍ መሆኑን ካያችሁ በአጭሩ እንደዚህ አይነት ቀጥ ያለ መስመር ከሆነ መሀል ላይ የተሰራው ግራፍ ዩኒፎርምሊ አክሰለሬተር ሞሽን ነው ብላችሁ መናገር ትችላላችሁ ግልጽ ነው አይደለ ስለዚህ ቀጥ ያለ መስመር መሆኑ ብቻ ማየት ነው ምክንያቱም አሁን ለምሳሌ እዚህ ጋር ወደ ጎን ነው የሆነ ነገር ቢጨምርበት ወደ ታች የሆነ ነገር ቢወርድ ምን አድርጓል ማለት ነው ዩኒፎርምሊ ያልነበረ ምክንያቱም እንቅስቃሴ የሚኖርበት ሰዓት ቀጥ ባለ መስመር ብቻ አልተሰመረም ስለዚህ ዩኒፎርምሊ አክሰለሬተር ሞሽን አይደለም ትብሎ ነበር አሁን ግን ቀጥ ያለ መስመር ስለሆነ አይስ ዩኒፎርምላ አክሰለሬተር ሞሽን ምናልባትም ሌሎች ቪዲዮዎችንም እዚሁ አካባቢ ብትፈልጉ በዚህ ዙሪያ የተሰሩ በጣም ብዙ ቪዲዮዎች ስለሚኖሩ በቀላሉ መረዳት ትችላላችሁ ማለት ነው በዋናነት ግን እኛ የምንፈልገው አክሰለሬሽኑን በምንሰራበት ጊዜ በጭሩ ወጥ የሆነ የፍጥነት ለውጥ እንደሚኖረው አይተናል ስለዚህ ፋይናል ቬሎሲቲ እና ኢኒሻል ቬሎሲቲን አግኝተን ከዛ ለፋይናል ታይም ማይነስ ኢኒሻል ታይም አርገን በምንሰራበት ጊዜ አክስለሬሽኑ እንዴት ማግኘት እንችላለን የሚለው ነው የሚሆነው ስለዚህ ይህንን ጥያቄ እንስራ እዚጋ እንዳተሳሳቱ አሁን ኦብጀክቱ ወይም ደግሞ ይሄ ሳይክሉ ሲሄድ አስር ሰከንድ ድረስ ሄዷል ነገር ግን እኛ የምንፈልገው ከዚህ ስኬት ያለው ብለናል መነሻ ነጥብና መድረሻ ነጥብ የራሳችንን ወስደናል እዚህ ጋር ብቻ ሊሆን ይችላል መሃል ላይም ልትወስዱ ትችላላችሁ መሃል ላይ ያለ ሞስ ብትወስዱ እዛ ለምሳሌ ስድስት ሰከንድ ላይ ብትወስዱ ምናልባትም ፍጥነቱ ስንት ሊሆን ይችላል 6 ሰከንድ ላይ ስትወስዱ ምናልባትም ወደ ሰላሳ ሜትር ፐር ሰከንድ አካባቢ ሊሆን ይችላል ማለት ነው ፍጥነቱ ባጭሩ ግን እናንተ መጠቀቅ ያለባችሁ ምንድነው እዛ የወሰዳችሁበት ታይም ላይ ምን ያክል ፍጥነት ነበረው የሚለው ማወቅ ብቻ ነው ስለዚህ አሁን አክሴለሬሽን እናገኝ የሚባል እንዴት አርገን ነው እናገኙ ማለት ነው ስለዚህ ይህንን አክሰለሬሽን ለማግኘት ምን እናረጋለን ማለት ነው ፋይናል ቬሎሲቲያችን ስንት ነው አርባ ሜትር ፐር ሰከንድ ስለዚህ አርባ ሜትር ፐር ሰከንድ ሲቀነስ ኢኒሻል ቬሎሲቲያችን ስንት ነበር አስር ሜትር ፐር ሰከንድ ስለዚህ አርባ ሲቀነስ አስር ሲካፈል እናረጋልን አጠቃላይ ከዚያ በኋላ ፋይናል ታይማችን ስንት ነበር ስምንት ሰከንድ ከዚያ ኢኒሻል ታይም ስንት ነበር የወሰድ ነው ሁለት ሰከንድ ስለዚህ አርባ ሲቀነስ አስር ስንት ይሆናል መጀመሪያ ከላይ ያለሆን የምንሰራው አለ ስለዚህ አርባ ሲቀነስ አስር ስንት ነው 30 ስለዚህ ሰላሳ ሜትር ፐር ሰከንድ ሲካፈል ከዛ ስምንት ሲቀነስ ሁለት ስንት ነው 6 ከዛ 30 ሲካፈል ስንት ነው የሚሆነው ሰላሳ ሲካፈል ለ ይሆናል አምስት ምን አምስት ሜትር ፐር ላይ ያለን ከዛ ደግሞ ከታች ደግሞ እንደገና ለሰከንድ አካፈል ነው ከታች ሁለት ሰከንዶች ማለት ነው ስለዚህ ሜትር ፐር ሰከንድ ትሆናለች ማለት ነው ስለዚህ ከዚህም በፊት አክሰለሬሽን ዩኒት ወይም ደግሞ መለኪያ አሃዱ ሜትር ፐር ሰኮንድ ስኩዌር መሆኑን ከዚህ በፊት ልታውቁ ትችላላችሁ ስለዚህ አክሰለሬሽን ስንትመጣልን ማለት ነው 5 ሜትር ፐር ሰኮንድ ስኩዌር መጣል ማለት ነው ስለዚህ ይሄ አምስት ሜትር ፐር ሰኮንድ ስኩዌር ወጥ ነው ከዚህ በኋላ አይቀየርም ማለት ነው ይሄም ኢንተርቫል ላይ ብትወስዱት የተለያየ ቦታ ላይ ካልኩሌት ብታደርጉት 5 ሜትር ፐር ሰኮንድ ብቻ ታገኛላችሁ ማለት ነው ስለዚህ ዩኒፎርምሊ አክሰለሬትድ ሞሽን ስንል አክሰለሬሽኑ ተመሳሳይ ይሆናል ያ ማለት የፍጥነት ለውጡ ከመጀመሪያው እስከ መጨረሻው ድረስ የሚኖረው የፍጥነት ለውጥ ምን እየሆነ ነው የሚሄደው ማለት ነው እኩል ሆኖ ይቀጥላል የሚለው ነገር የሚያሳየን ነገር ነው የሚሆነው ስለዚህ አክሰለሬሽን ማለት ምን ማለት ነው የፍጥነትን ለውጥ ያንን ፍጥነት ለመለወጥ የነበረበትን ጊዜ አካፍለን የምናገኘው ተርም መሆኑን በደንብ መረዳት ይኖርባችኋል ስለዚህ ፍጥነቱን ከ10 ሜትር ፐር ወደ ወደ 40 ሜትር ፐርሰከንድ ለመቀየር ምን ያክል ጊዜ ወስዶበታል ስድስት ሰከንድ ወስዶበታል ስለዚህ በስድስት ሰከንድ ውስጥ ፍጥነቱን ከ10 ወደ 40 ቀይሯል ስለዚህ ያንን ሲቀይር ምን ያክል የፍጥነት ለውጣ መጣ የሚለውን ስናይ 30 ሜትር ፐር ሰከንድ ሆነ ከዛ 30 ሜትር ፐር ሰከንድ ለ ነው 5 ሜትር ፐር ሰከንድ ስኩዌር በደንብ አድርጋችሁ እንድታዩት የምፈልገው ነገር አክሰለሬሽኑን ስንሰራ 5 ሜትር ፐር ሰከንድ የሆነ ፍጥነቷን በእያንዳንዷ ሰከንድ ይህን ያክል ፍጥነት እየቀየረ ነው እኮ የሚለን የሚለው ገብታችኋል እዚህ ሜትር ፐር የሆነ ፍጥነት አለው አይደል ያንን ፍጥነት በእያንዳንዷ ሰከንድ ይህንን አምስት ሜትር ፐር ሰከንድ ሆ ሁለተኛው ሰከንድ ላይ ስንት ሆነ ማለት ነው ሁለተኛው ሰከንድ ላይ ደግሞ አስ ሜትር ፐር ሰከንድ ሆን ነበር ሶስተኛው ሰከንድ ላይ ደግሞ ስንት ሆነ ማለት ነው አስራአምስት ሜትር ፐርሰከንድ እየሆነ ይቀጥል ነበረ ስለዚህ በእያንዳንዷ ሰከንድ ውስጥ ምን ያክል የፍጥነት ለውጥ እንዳመጣ የሚነግረን ነገር ከሆነ አክስለሬሽን እያል እንጠረዋለን ማለት ነው ዩኒፎርም ላይ አክስለሬትድ ሞሽን ሲሆን ደግሞ አክስለሬሽኑ ወጥ ሆኖ ይቀጥላል ማለት ነው ስለዚህ የዛሬው ቪዲዮ ይህንን ይመስላል ሰላም ቁም